በዚህ ቪዲዮ ደግሞ የምንመለከተው ስለ ባይኖሚያልስ ነው ባይኖሚያል ምንድናቸው የሚለውን የበለጠ እንመለከታለን ከዚህ በፊት በነበረን ቪዲዮ በምዕራፍ ሁለት የምንመለከታቸው ሶስት ንዑሳን ርዕሶች ብለን ካልናቸው ውስጥ አንዱ ባይኖሚያል መልቲፕሊኬሽን ነው ስለዚህ ወደ ባይኖሚያል መልቲፕሊኬሽን ወይም ደግሞ ባይኖሚያሎችን ማባዛት ወደሚለው ንዑስ ርዕስ ከማለፋችን በፊት በመጀመሪያ ባይኖሚያልስ ምንድናቸው የሚለውን እንመለከታለን ከዚህ በፊት በነበረን ቪዲዮ ተለያዩ የአልጀብሪክ ተርምስ ን ኤክስፕሬሽንስ ቫሪብል ምንድንነው ተለዋዋጮች የምንላቸው ምንድን ናቸው አልጀብራ ማለት ምን ማለት ነው አልጀብሪክ ኤክስፕሬሽን ወይም ደግሞ አልጀብራ ያገላለጽ የሚለውስ ምን ማለት ነው የሚለውን ተመልክተናል ዛሬ ደግሞ ወደ ባይኖሚያል መልቲፕሊኬሽን ከመሄዳችን በፊት ባይኖሚያል ምንድን ናቸው የሚለውን እንመለከታለን ወደዛ ከመሄዳችን በፊት እስቲ ሞኖሚያል ስለሚባል አልጀብሪክ ኤክስፕሬሽን እንመልከት እዚ እንደምትመለከቱት ሞኖሚያልስ ይላል ሞኖሚያልስ ኢትስ አን አልጀብሪክ ኤክስፕሬሽን ኢን አልጀብራ ዊች ኮንቴንስ ዋን ተርም አስተውሎ እዚ ጋ ተርም የያዘ ነው ይሄ በአማርኛ ማለት ምንድነው ሞኖሚያል አንድ ተርምን የያዘ በአልጀብራ ውስጥ የሚገኝ አልጀብራዊ ያገላለጽ ነው ማለት ነው ይሄ ላኛውን ወደ አማርኛ ስተረጉመ ነው ይሄ ዋን ተርም የሚለው ነገር ምንድን ነው ምክንያቱም አሁን እዚህ ጋር ያል ብለን ስንል ዋናው ነገር ዋን ተርም የምትለዋ ነገር ነች ስለዚህ እዚህ ጋር ምሳሌው ላይ እንደምትመለከቱት አንዳንድ ተርሞች ናቸው ስስ ዋን ኦቨር ቱ ዋይ ስኩር ቢ ኪዩብ ዚሮ ፖንት ስሪ ቢ እና የመሳሰሉት አንድ ተርም ብቻ የያዘ አገላለጽ ነው አልጀብራ አገላለጽ ነው ሞኖሚያል ብለን የምንለው ስለዚህ ሞኖሚያልስ አንድ አገላለጽ ማን አንድ ተርምን የያዙ ከሆነ ባይኖሚያልስ ደግሞ ምን ማለት ነው ባይ ማለት ሁለት ማለት ነው ስለዚህ እዚ ጋ ሞኖ አንድ የሚለውን ነው የሚወክልልን እዚ ጋ ደግሞ ባይ ብለን ስንል ቱ የሚለውን ይወክልልናል ስለዚህ ስ አልጀብሪክ ኤክስፕሬሽን ን አልጀብራ ቱ ተርምስ ሄ ማለት ሁለት ተርሞችን የያዘ በአልጀብራ ውስጥ የሚገኝ አልጀብራ ያገላለጽ ነ ሁለት ተርምስ ብለን ስንል አሁን እዚጋ ለምሳሌ ቅድም ሲክስ ኤክስ ብቻ ነው ያለኝ ወይም ደግሞ ን ቨር ቱይ ብቻ ነው ያለኝ እዚጋ ግን ኤክስ ክስ ስ ቱይ ሁለት ተርሞች ናቸው አስተውሉ ሲክስ ኤክስ አለ ቱይ አለ እዚጋም ስትመጡ ን ቨር ቱይ አለ ማይነስ ማይነሲልእና ስሪ ኤ አለ ሁለት ተርሞች ናቸው እዚ ጋ ግን አንድ አንድ ተርሞች ነበር የነበረኝ አሁንም እዚጋ ተመልከቱ ስር ቢ ፕላስ አለ 0 ጋም 0 ቢ ማይነስ 24 አለ እዚ ጋ አንድ አንድ ተርሞች ነው የሚታዩት እዚ ግን ምሳሌ ላይ እንደምትመለከቱት ሁለት ሁለት ተርሞች ነው ያዙት ስለዚህ እንደዚህ አይነት አልጀብራዊ አገላለጾች ወይም አልጀብሪክ ተርምስ ምን እንላቸዋለን ባይኖሚያልስ እንላቸዋለን ማለት ነው አሁን ባይኖሚያል የሚለውን ዋናውን ትርጉም ለማግኘት ነው ወደዚህ የመጣ ነው ከዛ በኋላ ደግሞ ትራይኖሚያል የሚባል አለ ቅድም እንዳልኳችሁ ሞኖ የሚነሳው ዋን አንድ ከሚል ነው ባይ ስ ቱ ሁለት ነገር ሁለት የሚለው ነው የሚወክለው ትራይ ብለን ስንል ሶስት ነው የሚወክለው ስለዚህ ትሪ ተርምስ ናቸው እዚህ ጋር የምናገኛቸው ይህም ምንድነው ስ አልጀብሪክ ኤክስፕሬሽንስ ን አልጀብራ ንስ ትሪ ተርምስ ምሳሌው ላይ እንደምትመለከቱት ሲስ ኤክስ ፕስ ፋ ዋይ 6ስ ኤ ይላል ሶስት ተርሞች ናቸው በንድ የምታዩት እዚ ጋም ዋይ ፕስ 0 ስ ስ ስር ቢ ይይ ብቻውን አንድ ተርም ነው ጠቅላላ ግን ምሳሌውን ስትመለከቱት ሶስት ተርሞች ይዟል እዚህኛው ምሳሌ ላይ ስትመለከቱ እንደዚሁ እንደዚ 0 ቢ ስ ፎር ኤ ነስ ር ፎ አለ ሶስት ሶስት ተርሞች እዚህ ጋር ታገኛላችሁ በዚህ ጊዜ ሶስት ተርሞችን የያዘ በአልጀብራ ውስጥ የሚገኝ አልጀብራ ያገላለዝ ምን እንለዋለን ትራይኖሚየል እንለዋለን ትራይ ስታንድስ ፎር ትሪ ባይ ስታንድስ ፎር ቱ ን ሞኖ ስታንድስ ፎር ስታንድስ ፎር ዋን ማለት ነው ስለዚህ ባይኖሚያል የሚለው ነገር አሁን ይሄንን ርዕስ መሰረት አድርገን ስለሆነ የምንነጋገረው ባይኖሚያል የሚለው ምንድነው ሁለት ተርሞችን የያዘ በአልጀብራ ውስጥ የሚገኝ አልጀብራ ያገላለጽ ነው ስለዚህ ሁለት ተርሞች ያሉት ማለት ነው ሌላኛው ደግሞ ከባይኖሚያልስ በምንማርበት ወይም ደግሞ ሂሳብ ባይኖሚያል ስሌቶችን በምንሰራበት ጊዜ ልናውቃቸው ከሚገቡ ቃላት ወይም ደግሞ ተርምስ መካከል ላይክ ንድ አንላይክ ተርምስ የሚባሉት ናቸው እነኚህ ምንድን ናቸው እዚህ ጋር እንደምትመለከቱት ተርምስ ዊች ሃቭ ደ ቫሪብልስ ዊዝ ደ ኮረስፖንዲንግ ቫሪብልስ አር ፓወርስ አር ኮልድ ላይክ ተርምስ ያም ማይሆን ከሆነ አዘርዋይዝ ዴ አር አን ተርምስ ይሄ ማለት ምንድናቸው? አብረቸው ካሉት ተለዋጮች ጋር ተመሳሳይ ተለዋጮች ና አርቢያቸው ተመሳሳይ የሆኑ ተርሞች ተመሳሳይ ተርሞች ይባላሉ ያም ማለት ላይክ ተርምስ ያልነው ማለት ነው ያ ካልሆነ ደግሞ የማይመሳሰሉ ተርሞች ይባላሉ ያም ማለት ላይክ ተርምስ ብለን ያልነው ማለት ነው ምንድን ነው ይሄ ከዚህ በፊት በነበሩ ምሳሌዎች እንደዚሁ በመሀል ላይክ እና አንላይክ ተርምስ እያልን ስንጠራ ነበረ ተመሳሳይ የሆኑና የማይመሳሰሉ ተርሞች ማለት ነው ይሄ ምንድነው አሁን ባይኖሚያልስም ሌሎችም የሂሳብ ስሌቶችን ስንሰራ ላይክ ተርሞቹን አንድ ላይ ንሰብስብ እያለን ብዙ ጊዜ የምናሰላበት ጊዜ አለና ላይክ ተርሞቹን መሰብሰብ ለስሌትም ለካልኩሌሽን ይቀላል ስለዚህ ይሄ ብዙ ጊዜ ከባይኖሚያልስ ጋራ ብቻ ሳይሆን ለሌሎችም ሂሳባዊ ስሌቶች የምንጠቀምበት ቃል ስለሆነ ከዛ ጋራ ፋሚሊያር እንድትሆኑ ወይም ደግሞ እንድትተዋወቁ በሚል ነው እዚጋ ያመጣ ነው እዚጋ አሁን በምሳሌ ስንመለከተው ትንሽ ቀለል ይላል ተመሳሳይ ተርሞች ወይም ላክ ተርምስ ብለን የምንላቸው ምንድን ነው እዚ ጋ ዴፊኒሽኑ ላይ ወይም ደግሞ ማብራሪያው ላይ እንደተመለከት ነው ተመሳሳይ ተለዋጮቹ ወይም ቫሪብሎቹ ተመሳሳይ የሆኑ ለምሳሌ እዚ ጋ እንደምትመለከቱት ኤክስ አለ እዚ ጋም ኤክስ አለ ዝች ጋ አለ ያለ ዝች ጋ እንደገና ደግሞ እዚህ ሁለተኛው ላይ ስትመለከቱ እዚ ጋ አሁንም ኤክስ አለ ዋይ አለ ኤክስ አለ ዋይ አለ ተለዋጮቹን ነው አስተውሉ ኮንስታንት ቁጥሮቹን አደለም ተለዋጮቹ ነው ተለዋጮቹ ተመሳሳይ መሆን አለባቸው እንደገና ደግሞ አርቢያቸው ከላይ ያለው ቁጥር ኤክስፖነንቱ ተመሳሳይ መሆን አለበት በዚህ ጊዜ ኤክስ ስር ዋይ ኪዩብ ነው እዚ ጋም ኤክስ ዋይ ነው እዚ ጋም ኮንስታንቶቹ ኮንስታንት ቁጥሮች ናቸው ሌላ ቫሬ የላቸውም በቃ ኮንስታንት ቁጥር ብቻ ነው ያለው እዛ ጋር የማይመሳሰሉ ተርሞች ሲሆኑ ግን ቫሬብሉ ራሱ አይመሳሰልም። እዚ ጋ እንደምትመለከቱት እዚ ጋ ኤክስ እና ዋይ አለ እዚ ጋ ግን ኤክስ ብቻ ነው ያለ ዋይ የለም ወይም ደግሞ እዚ ጋ መኖር የነበረበት ዋይ ሳይኖር ኤክስ ብቻ ነበር መኖር የነበረበት ስለዚህ እንደዛ ቢሆን ላይክተር ምንለው ነበረ ግን እዚ ጋ ኤክስ እና ዋይ አለ እዚ ጋ ኤክስ አለ ስለዚህ አንላይክ ተርምስ ወይም ደግሞ የማይመሳሰሉ ተርሞች ናቸው ምክንያቱም ቫሪብላቸው ወይም ተለዋጩ ተመሳሳይ ስላልሆነ እዚህ ብትመጡ ኤክስ ኪዩብ አለ ዋይ ስኩር አለ ዚጋ ግን ስትመጡ ኤክስ ስኩር ናት ዋይ ግን ኪዩብ ነው ኤክስ እዚህ ጋር ኪዩብ ነው እዚህ ግን ስኩር ነው ስለዚህ አርቢው ተመሳሳይ አይደለም ቅድምት እንደተነጋገር ነው ሴም ፓወር ሊኖረው ይገባል ወይም ደግሞ አርቢያቸው ተመሳሳይ የሆኑ ሊሆን ይገባል ያ ካልሆነ ላይክ ተርምስ ወይም ደግሞ የማይመሳሰሉ ተርሞች ናቸው ማለት ነው ከዛ እዚህ ጋም ስትመጡ አራት ን ሰን ኤክስ ይላል አራት ኮንስታንት ቁጥር ነው ሰን ኤክስ ግን ቫሪየብል አለው እዚጋ ግን አራት ቫሪየብል የላት ብቻዋን የቆመች ብቻዋን ያለች ኮንስታንት ቁጥር ናት ነገር ግን ሰን ኤክስ ቫሪየብል ወይም ደግሞ ተለዋጭ አለው ስለዚህ የማይመሳሰሉ እና የሚመሳሰሉ ተርሞች የምንላቸው ወይም ላይክ ላይክ ተርምስ የምንላቸው ነገሮች በባይኖሚያልስ በሌሎችም የሂሳብ ስሌቶች ሁሉ ጊዜም የምንጠቀምባቸው ስለሆኑ ከነዚህ ቃላት ጋራ እንድትመሰማን ነው እንድትተዋወቁ እና ሌላ ጊዜም ስንጠቀማቸው ግር እንዳይላችሁ በማለት ነው እዚህ ቪዲዮ ላይ ያካተት ነው